ተጠርጣሪው ቦሌ ጫፍ በፖሊስ እየተጠበቀ ነው። ተጠርጣሪው ሌባ ትቦ ውስጥ ከመሸገ 24 ሰዓት አልፎታል። ቦሌ ወደ ስካይላይት ሆቴል አጠገብ ትናንት ከቀኑ 10 ሰዓት ቦርሳ ነጥቆ የሮጠ ተጠርጣሪ ሌባ የውሃ መውረጃ ትቦ ውስጥ ገብቶ አልወጣም። ተጠርጣሪ ሌባ የውሃ መውረጃ ትቦ ውስጥ በቀላሉ ዘሎ ለመግባትና ለመደበቅ ያስቻለው በእግረኞች መንገድ ላይ የሚገኘው ትቦ ክዳን ስላልነበረው እንደሆነ በስፍራው በጥበቃ ላይ ያሉ ፖሊሶች አረጋግጠውልኛል። የቦሌ ክፍለ ከተማ አየር መንገድ ፖሊስ ጣቢያ አባላት ኮንስታብል ገመቹ አያና እና ኮንስታብል አደም አዬ እንደነገሩኝ ተጠርጣሪው ከአንዲት ሴት ሞባይል እና 1500 ብር ነጥቆ ትቦ ውስጥ ገብቷል። የቤቷን ቁልፍ ብቻ አስቀምጦ ተሸሽጓል። መውጫ የለውም። ስለዚህ እኛ በፈረቃ ተጠርጣሪውን እየተጠባበቅን ነው ብለውኛል።